ሃይ ሰላም እንደናችሁ የምንወዳችሁ የዚህ ዩቲዩብ ቻናል ቤተሰቦች ዛሬ በዚህ ቪዲዮ ይዘላችሁ የቀረብነው the course global trend የዩኒቨርሲቲ ፍሬሽማን ኮርስ ላይ ማለት ነው ከባለፈው ከቻፕተር 2 ማለት ነው ከባለፈው ፓርት 1 የቀጠለውን ፓርት 2 ይዘላችሁ መተናል ፓርት 1ን በባለፈው አቅርበንላችሁ ነበር በአሁኑ ቪዲዮ ደግሞ ፓርት 2ን አጠራ አድርገን በተቻለ መጠን ግልጽ አድርገን ለማቅረብ ነው የምንሞክረው በደንብ ተከታተሉ በነገራችን ላይ እዚህ ጋር ላይክ እንደ ታላላቅ ርዕስ የሆኑትን እዚህ ፓወርፖይንት ላይ እንደ ምንድነው የሚባለው ዝም ብሎ እንደ ፖይንት አድርጎ ምናምን ነገር ያስቀመጥንበት መንገድ አለ ሶ እዛ ጋር በቃል በደንብ ማብራራቸው እንድትከታተሉ ይፈልጋሉ you see because ኤግዛም ላይ ብዙ ጊዜ እዚህ ቪዲዮ ላይ ዲፔንድ ሆናችሁ ኤግዛም ተተባበቁ ከሆነ ምለው ነገር ሙሉ በሙሉ መስማት ሊጠበቅባችሁ መመክራችሁ ይሄንን ብቻ ሳይሆን ሌላም ነገር ሪፈረንስ እንትን ትላላችሁ ታያላችሁ ሞጁሉ አለ ይሄ ቪዲዮ አለ ሌሎች ፓወርፖይንቶች ጥያቄዎችኛ ምን ሰራላችኋለን ሌላም ቦታም ያገኛችሁ ጥያቄዎችን ትሰራላችሁ ያኔ በጣም ኢፌክቲቭ መሆን ትችላላችሁ ማለት ነው የኛም አላማ የኛም ፍላጎት ኢፌክቲቭ እንድትሆኑ ነው you see ኢፌክቲቭ ሆናችሁ በደንብ ያቀዳችሁትን ውጤት አስመዝግባችሁ እንድታልፉ ነው ምንፈልገው ሶ የዛሬውን ቪዲዮአችን እንጀምራለን understanding foreign policy and foreign policy behaviors what foreign policy mean and what is the behaviors of a foreign policy እንግዲህ የባለፈው ቪዲዮ ወይም ደግሞ የፓርት 1 ቪዲዮ ላይ እንዳወራ ነው ፎሬን ፖሊሲ ማለት አንዲት ሀገር ከሌላው ከውጪው ዓለም ጋር የምታደርገው ግንኙነት ህገ ደንብ ወይንም ህገ መንግስት ማለት ነው that is called foreign policy so በስፋት እስኪ እንመልከት እንግዲህ foreign policy refers to a set of objectives and instruments that a state adopts to guide its relation with outside world or other countries አንዲት ሀገር ፎሬን ፖሊሲ የምንለው አንዲት ሀገር ከውጭው ዓለም ጋር የምታደርገው ሪሌሽንሺፕ ጋይድ የሚያደርግ የሚመራ ጋይድላይን ወይም ደግሞ መመሪያ ህገ ደንብ ማለት ነው this means foreign policy also encompasses ምንን ያጠቃልላል a specific strategies and instruments economic diplomatic tools that state employ to achieve their objectives እንግዲህ ማንኛውም ሀገር ፓርት 1 ላይ እንዳወራ ነው ማንኛውም ሀገር ዲፕሎማት ሚልከው ወይም ደግሞ ፎሬን ፖሊሲ የሚያረቀው in order to the sake of achieve their national interest ነው ናሽናል ኢንተረስታቸውን አቺቭ ለማድረግ ነው ኦብጀክቲቫቸውን አቺቭ ለማድረግ ነው ሌላ ምንም ጥያቄ የለውም ሶ እንግዲህ ምንን ያጠቃላል ስፔሲፊክ የሆነ ስትራቴጂ ኤንድ ኢንስትሩመንትስ ኢኮኖሚክ ኤንድ ዲፕሎማቲክ ቱልስ that states employ to achieve their objectives the objectives of a foreign policy which state wants to achieve are related to national interest እንግዲህ ይሄንን ፎሬን ፖሊሲ አንዲት ሀገር ስታወጣ የዚህ ዋና ኦብጀክቲቭ ምንድነው in order to achieve that country's national interest ነው ናሽናል ኢንተረስቷን ብሔራዊ ጥቅሟን ለማስጠበቅ ለማስቀጠል ሱፐር ለመሆን ነው so national interest is often considered as objectives of foreign policy of a state እንግዲህ ናሽናል ኢንተረስት ዋናው የፎሬን ፖሊሲ ወይም ደግሞ የአንዲት ሀገር ፎሬን ፖሊሲ objective ወይም ዋና ዓላማ is called national interest you see ማንም ሀገር ቢሆን ከውጭው ወርልድ ጋር ከአውትሳይድ ወርልድ ጋር የሚያደርገውን ሪሌሽንሺፕ ጋይድ የሚያደርገው በፎሬን ፖሊሲ ነው አለ እንገልብጠው እስኪ የፎሬን ፖሊሲ ዋና ኦብጀክቲቭስ ምንድነው national interest or ብሔራዊ ጥቅም ይባላል and those objectives can be classified as long range mid range and short range objectives ሀገራት ኦብጀክቲቭ ይነድፋሉ ናሽናል ኢንተረስታቸውን አቺቭ ያደርጉ ዘንድ ሎንግ ሬንጅ ይባላል በጣም የረጅም ጊዜ እቅድ ሚድል ሬንጅ ይባላል ደግሞ አለ የመካከለኛ ጊዜ
and short range በፍጥነት መሆን ያለበት እንግዲህ እነዚህ ኦብጀክቲቮች these objectives visions and goals state aspire to achieve is commonly referred as national interests እንግዲህ ቅድም middle range long range and short range ያልናቸው ወይም ኮር ቫልዩ ይባላል በነገራችን ላይ short range በሌላ አጠራሩ እነዛ ያልናቸው ዋና ዓላማቸው ምንድነው referred to as national interest so Morganto suggests that the minimum goal a state would like to achieve is survival ማንም ሀገር ምንም ይሁን ማንም ሀገር የሚያስቀምጠው ሚኒመም ወይም የሚባል ወይም ደግሞ ዘመስት የሚባል አይነት ጎል ምንድነው ሰርቫይቫል ነው ራስን የማስቀጠል ጉዳይ የራስን ደህንነት የመጠበቅ ጉዳይ ድንበርን ሉዓላዊነትን የመጠበቅ ጉዳይ ኮር ቫልዩ ኦር ሾርት ሬንጅ ይባላል every state should protect their physical identity maintenance of their territorial integrity or a state ምናቸው ሜንቴን ማድረግ ነው ምናቸው ማስጠበቅ ነው ቴሪቶሪያቸው ባውንደሪያቸው ማለት ነው ይዛች ሀገር ድንበር እንዲጠበቅ ማድረግ ይሄ የሁሉም ሀገራት ኮመን የሆነ ወይንም መስት የሆነ objective or goal ይባላል political identity the preservation of existing politico-economic systems and cultural identity ethnic religious and linguistic and historical norms of the peoples residing in the state that state ላይ እነዚህም እንደ ሰርቫይቫል ይቆጠራሉ ሰርቫይቫል ከምን አንፃር ቴሪቶሪን ከመጠበቅ አንፃር and political identity or ደግሞ preservations of existing political economic systems አሁን ያሉበትን የኢኮኖሚና የፖለቲካል ትስስር የማስቀጠል ጉዳይ and cultural identity ethnic የብሔር ሊሆን ይችላል religious and linguistic and historical norms of the peoples residing in the state እንግዲህ ከዛች ስቴት ላይ የሰፈሩ ሰዎችን የቋንቋ ነፃነት የማስጠበቅ የማስቀጠል ታሪካቸውን የማስጠበቅ ባህላቸውን የማስጠበቅ እነዚህ ኮር ቫልዩ ኦር ደግሞ ሾርት ሬንጅ ጎልስ ኦፍ ናሽናል ኢንተረስት ይባላሉ against any encroachment by other states ከሌላ ስቴት የሚመጣ ምንም አይነት ኢንክሮችመንት ወይም ትንኮሳ በሚኒመም ወይም ደግሞ በሾርት ሬንጅ ወይም በኮር ቫልዩ ምን ያደርጋሉ ፕሮቴክት ያደርጋሉ ኦኬ foreign policy also involves specific instruments and tactics that must be employed to realize those objectives and goals አሁንም foreign policy ምንም specific instrument and tactic that must be employed to realize those objectives and goals እንግዲህ ኦብጀክቲቫቸውና ጎላቸውን አሁንም ሪያላይዝ ለማድረግ አቺቭ ለማድረግ አሁንም ስፔሲፊክ የሆነ ወይም ደግሞ ሲንግል የሆነ ታክቲክን ይጠቀማሉ the most widely employed instrument include diplomatic bargaining economic instrument propaganda terrorism or sabotage and use of force or war ማለት ነው እንግዲህ ማንም ሀገር ጥቅሙን ለማስከበር የሚሄድባቸውን መንገዶች ነው መነግራችሁ ዲፕሎማቲክ ባርጌኒንግ ማለት ማንም ሀገር ዲፕሎማሲ ወደ የሀገሩ ይልካል ዲፕሎማቶች አሉት በእነሱ አማካኝነት ሊሆን ይችላል ኢቭን እነሱ በእነሱ አማካኝነት ከነሱ አለፍ ካለ ደግሞ ታላላቅ መሪዎችና ዲፕሎማቶች ተገናኝተው በመነጋገር ዲፕሎማቲክ ይባላል ፒስፉል ወይ ይባላል ሁለተኛው ኢኮኖሚክ ኢንስትሩመንት ነው ኢኮኖሚክ ኢንስትሩመንት ኢኮኖሚክ ፓኒሽመንት ኤንድ ኢኮኖሚክ ሪዋርድ ተብሎ በሁለት ይከፈላል ሪዋርድ ማለት ለዛች ሀገር ጥቅሜን ለማስከበር ስል ለዛች ሀገር ከቀረጥ ነፃ የሆነ ንግድ እንድታካሄድ መፍቀድ ሊሆን ይችላል ሪዋርድ ጥቅም ነው አይደለም
ከቀረጥ ነፃ የሆነ ንግድን መፍቀድ የሷን ምርቶች አሁንም ከቀረጥ ነፃ በብዛትን ወደ ሀገር የማስገባት ዩሲ አሁን አሜሪካ ኢትዮጵያን በኢኮኖሚክ ኢንስትሩመንት ናሽናል ኢንተረስቷን ማስከበር ብትፈልግ ምን ታደርጋለች? ከኢትዮጵያ የሚመረቱ ኤክስፖርት የሚደረጉ ላይክ እንደ ቡና ቆዳና ሌጦ ኢትዮጵያ የምታወቅባቸው ሌላም ሊሆን ይችላል እነዚህ ምርቶች ወደ አሜሪካ ያለምንም ገደብ እንድታስገባ መፍቀድ ይህ ኢኮኖሚክ ሪዋርድ ነው። ኢኮኖሚክ ፓኒሽመንት ማለት ደግሞ ኢትዮጵያ ወደ አሜሪካ የምትልከውን ምርቶች ላይ ከፍተኛ ቀረጥ መጣል ከዛስ ከኢትዮጵያ የሚሄዱ ምርቶች የአሜሪካን ገበያ ላይ ከፍተኛ ውድ ይሆናሉ ማንንም አይገዛቸው ፈላጊ ጠፋ ማለት ነው አይደል ስፔሻሊ ኢምፖርት ኤክስፖርት ላይ የእቃዎችን ፕራይስ ሃይ የሚያደርገውና ሎው የሚያደርገው at the matter of ቀረጥ ነው ጋይስ ታክስ ስለዚህ አንዱ እሱ ነው ፓኒሽመንት ያዝ ማድረጊያ ማስፈራሪያ ኢኮኖሚክ ማስፈራሪያ ሁለተኛው ኢኮኖሚክ ፓኒሽመንት ወይ ማስፈራሪያ ማዕቀብ ነው እኔ ከዚህ ሀገር ጋር ንግድ አላካሄድም ሌላም ከዚህ ሀገር ጋር ንግድ የሚያካሄድ ሀገር ዋ ማለት ነው ውርድ ከራሴ ብሎ ማስፈራራት ማዕቀብ መጣል ምንለው ማንንም ሰው ያውቀዋል ሁለተኛው ፕሮፓጋንዳ መንዛት ነው ፕሮፓጋንዳ ደግሞ በጣም ላይክ ፓወርፉል እና ጎጂ የሆነ ነው ለአንዲት ሀገር ኢኮኖሚ ከባድ ነው ሌላው ስለዛች ሀገር መጥፎ ነገሮችን በመንዛት ማለት ነው ሌላው ቴሮሪዝም ነው አሸባሪ ኃይሎችን አደራጅቶ ማሰማራት ከዛያችን ሀገር እነዛ አሸባሪዎች እንዲያጠቁ something እንዲያስፈራሩ ከዛ በኋላ ያችን ሀገር እከላከላታለሁ አሸባሪዎቹን አስቆማለሁ በሚል ሰበብ ወደዛች ሀገር ገብቶ የዛችን ሀገር ናሽናል ኢንተረስት ላይክ ሰክሲድ ማድረግ የመጨረሻው አማራጭ ዩዝ ኦፍ ዎር ፎርስ ጦርነት ሶ እንግዲህ ሴኩሪቲ ኤንድ ሰርቫይቫል ኦፍ ኤ ስቴት as explained above ከላይ እንዳልኳችሁ ማለት ነው has always been considered as the first priority among various foreign policy objectives which a state aspires to achieve in the short run እንግዲህ በሾርት ራን ወይም ደግሞ ምንም ጊዜ የማይሰጠው ፈጣን ነገር በአንዲት ሀገር ናሽናል ኢንተረስት ላይ የደህንነትና የመቀጠልና ያለ መቀጠል ወይም ደግሞ የህልውና ጉዳይ የሚባሉ በፖለቲካው ቋንቋ ማለት ነው እነዚህ ጊዜ የማይሰጣቸው ሾርት ራን ኦብጀክቲቮች ናቸው ለአንዲት ሀገር ናሽናል ኢንተረስት ላይ ማለት ነው in this regard holisty categorizes the foreign policy objectives of a state into three main categories ከላይ ስላችሁ ነበር በቃል ደረጃ the first one short range ነው the second middle range ነው the third long range objectives ናቸው ኦኬ እነዚህ ከላይ ያያችኋል ሾርት ሬንጅ ያልኳችሁ ሰርቫይቫል ነው የአንዲት ሀገር የህልውና የሉዓላዊነት ጉዳይ ምንም ጊዜ የማይሰጠው የሚባሉት ጎሎች ማለት ነው ሾርት ሬንጅ ይባላል ሚድል ሬንጅ ላይክ ኢንተረስት ምንለው ደግሞ ከዛ ለቀቅ ያለ የተወሰነ ጊዜ የሚሰጠው በድርድር ምናምን የሚካሄድ ነው ሎንግ ሬንጅ ኦብጀክቲቭ ምንለው ደግሞ አንዲት ሀገር የ10 ዓመት የ15 ዓመት የ20 ዓመት እቅድ ውስጥ ስታቅድ እቅዶችን አቺቭ ለማድረግ የሚያገለግሉ ወይም ደግሞ የመጠቀምባቸው ፎሬን ፖሊሲዎች ብላ ፖሊሲ ስታረቅ ወይም ሴት ስታደርግ ከዛ ውስጥ እቺን ሀገር በተጠቀም ይሄንን አቺቭ ማድረግ ይችላል ከዚህ ሀገር ላይ ይሄንን ባደርግ ይሄንን አቺቭ ማድረግ ይችላል ብላ ሎንግ ተርም ኦብጀክቲቭ ላይ የምታስቀምጠው ኢዝ ሎንግ ሬንጅ ኦብጀክቲቭ ይባላል ኦኬ Foreign policy objectives. The foreign policy objectives can be classified as core value and interest, middle range goal, universal long range goal. ከላይ ያልኳችሁን አሁን አንድ በአንድ እስኪ let's see guys. core interest and value ወይም ደግሞ short range ይባላል በሌላ አጠራሩ are basic principles and goals of foreign policy. That society accepts without any question and willing to make ultimate sacrifice. እነዚህ የህልውና ጉዳይ ናቸው ሁሉም ሶሳይቲ
ሁሉም ሶሳይቲ አክሰፕት የሚያደርጋቸው ናቸው። የአጭር ጊዜ ናቸው። እንዲሁም ያ ሶሳይቲ ሁሉም የሀገሪቷ ውስጥ ያለ ሶሳይቲ ደግሞ ለነዚህ ለሾርት ሬንጅ ወይ ለኮር ኢንተረስት ለሚባሉት ያለምንም ማንገራገር እስከ ህይወቱን አሳልፎ መስጠት ድረስ ማለት ነው። the most essential core interest and value is to ensure the sovereignty and independence of the home territory ነው። እንግዲህ ሉዓላዊነትን ማስጠበቅ አንዱ conquering of neighboring countries might be considered as core interests of a state። እንግዲህ ሌላ ሀገር ወይም ደግሞ ጎረቤት ሀገር ልትወረው ስትል ሀገር ይሄ እንደ ምን ይቆጠራል? ራሱን መከላከሉ ማለት ነው። እንደ core interest ወይም ደግሞ ፈጣን ምላሽ የሚያስፈልገው ነገር ነው። this is because this area contain assets such as manpower and resources that can increase the capabilities or because they believe that the major threat for their territorial integrity might materialize through adjacent countries። እንግዲህ በሌላ በadjacent ወይም ደግሞ በድንበር አካባቢዎች ጥቃት ሊደርስ ይችላል። you see ሜጀር የሆነ ትሪት ሊደርስ ይችላል። ስጋት አለ። ማንም ሀገር ያንን ስጋቱን ለመቀለበስ ጊዜ እስከዚህ ጊዜ ምናምን ብሎ ቀጠሮ የሚሰጠው ጊዜ የለውም። this is called short range or core interest ይባላል። countries such as Israel and the United States pursue such policies called extraterritoriality። እንግዲህ ይሄንን extraterritoriality ብለው ይጠሩታል። ለምሳሌ ይሄን states might think that their national interest is at risk when the interest and security of citizens living in the neighboring states and other states are threatened። እንግዲህ በናይበሪንግ ስቴት አሁን ኤሪትሪያ በሐማስ ብዙ ጊዜ በተደጋጋሚ ጥቃት ይደርስባታል ምናምን ምን ለማለት ነው? ባጭሩ ሁሌም ቢሆን በተጠንቀቅ የቆመች ሀገር ነች። ቢኮዝ ራሷን ለመከላከል ማለት ነው። ራሷን ለመከላከል እቺ ሀገር ይሄ ደግሞ ለሷ ምንዋ ነው? ኮር ኢንተረስቷ ነው። liberating or protecting in the interests of such individuals and groups might be considered as part of core national interests። እንግዲህ እንደ ኮር ናሽናል ኢንተረስት ይቆጠራል። ህዝብን ከጥቃት መጠበቅ ማለት ነው። ሁለተኛው ደግሞ ሚድል ሬንጅ ኦብጀክቲቭስ ይባላል። the bottom point that a state would like to achieve in its medium terms is to take course of actions that have the highest impact on the domestic economic and welfare needs and expectations። የቅድሙ ምን ነበር? የሴኩሪቲ ኤንድ ሰርቫይቫል ጉዳይ ነበር አይደል? ኮር ቫልዩ ወይም ደግሞ ኮር ኢንተረስት ያለው አንደኛው ማለት ነው። ሁለተኛው ደግሞ ወደ ምን ይመጣል? ትንሽም ቢሆን ጊዜ ይሰጣል። ይሄኛው ወደ ኢኮኖሚክ ኢሹ ይመጣል። ኢኮኖሚክ ኤንድ ዌልፌር ኒድስ የወደፊት ደህንነትን ኢኮኖሚካል ደህንነትን ለማስጠበቅ ለማራዘም የሚወሰድ እርምጃ ማለት ነው። to satisfy domestic needs and aspirations states would have to interact with others። እንግዲህ ምንድን ነው ዶሜስቲክ የሆነ ኒድን ኢምፕሎይመንት ኒድ ሊሆን ይችላል። የኢምፕሎይመንት ጥያቄን ለመፍታት ሊሆን ይችላል። ሌላም ፍላጎት ሊሆን ይችላል። ያን ፍላጎት ከበር ለማድረግ ማለት ነው። ያን ፍላጎት ከበር ለማድረግ የሚኬድበት ነው። ትሬድ ነው እንግዲህ ትሬድ ፎሬን ኤድ ዩ ሲ አክሰስ ቱ ኮሚኒኬሽን ፋሲሊቲስ ኢንተርኔትን ጨምሮ ማለት ነው። ሶርስ ኦፍ ሰፕላይ ነዳጅ ሊሆን ይችላል፣ ኤሌክትሪክ ኤንድ ፎሬን ማርኬት አር ሞስት ስቴትስ ነሰሰሪ ፎር ኢንክሪዚንግ ሶሻል ዌልፌር። የአንድ የዛን ማህበረሰብ የዛችን ሀገር ሶሻል ዌልፌር ወይም ደግሞ ማህበራዊ ዋስትና የሚያስከብር ነገሮች ናቸው። እነዚህ ሚድል ሬንጅ የሚባሉት ማለት ነው። ኦብጀክቲቭ ሶርስ ኦፍ ሳፕላይ ዘላቂ የሆነ የነዳጅ አቅርቦት፣ የመብራት የኤሌክትሪክ አገልግሎት፣ የመብራት የውሃ አገልግሎት፣ እነዚህን ለማሟላት የሚደረግ ፎሬን ፖሊሲ ኦብጀክቲቭ ማለት ነው። ኤንድ ኤምፕሎይመንትን በዚህ ውስጥ ይመደባል ጋይስ። በነገራችን ላይ ኤምፕሎይመንት ኦፖርቹኒቲ
Okay, the third one is long range objectives. Such long range visions and dreams may have international consequences as far as they are complemented by capabilities and powers. በምን የሚቀርቡ በካፓቢሊቲ የወደፊት ድሪም ላይ አንዲት ሀገር በ2040 እዚህ የኢኮኖሚ የሚሊተሪ የኤቭሪቲንግ ካፓቢሊቲ ላይ መድረስ አለብኝ ብላ ድሪም ካደረገች ሎንግ ሬንጅ ይባላል። This however does not necessarily imply that states that are less capable ይሄንን ድሪም ብታረግም ግን የማድረጓ ወይም የመፈጸሙ ነገር 50-50 ነው ላይሆን ይችላል። However does not necessarily imply that states that are less capable, often those middle powers and less developing countries, does not formulate long range objectives. እንግዲህ ታስታውሱ እንደሆነ የዚች ሀገር ኢኮኖሚ በ2025 የዚህ ይደርሳል በ2023 ስንት ነገር ይባላል። ነገር ግን መካከለኛ ገቢ ካላቸው ሀገራት ተርታ ተመደበች እንደ ይች ሀገር አልተመደበችም። you see so እንደዛ ነው ላይክ እነዚህ ብዙ ጊዜ ኦን ፔፐር ይባላሉ። በነገራችን ላይ ወረቀት ላይ የሚቀሩ ፕላኖች ወይ እቅዶች ናቸው እነዚህ ሎንግ ሬንጅ። Okay, every country has its own visions and ambitions proportional to its relative strengths and capabilities to be realized in the long run. እንግዲህ በሎንግ ረን ሪያላይዝ ለማድረግ መሬት ላይ ለማውረድ ማንም ሀገር ድሪም ያደርጋል፣ እቅድ ያወጣል ማለት ነው። ኦኬ ጋይስ ለዛሬ ወይም ደግሞ በፓርት 2 ይሄንን ቪዲዮ ከዚህ ጋር እናበቃለን። በፓርት 3 ፎሬን ፖሊሲ ቢሄቪየር ፓተርን ኤንድ ትሬንድስ ከሚለው ጀምሮ የምናየው ይሆናል። ለዚህ ቻናል ወይም ደግሞ ለዚህ ዩቲዩብ ቻናል አዲስ የሆናችሁና ቪዲዮ የተመቻችሁ ካላችሁ ሌላም ቪዲዮ ስንለቅ እንዲደርሳችሁ ኖቲፊኬሽን እንዲደርሳችሁ የደወል ምልክቷን ተጫኑ፣ ሰብስክራይብ አድርጉ። ይመቻችሁ።